ሰባት ሳንድራ ነኝ። እንግዲህ ዛሬ ደግሞ ወደ እኛ ሰፈር መተን እዚህ ጋር የምታያቸው ልጆች መተናል። አንድ የሆነ ቻሌንጅ አለን፣ አንድ ሁለት ቻሌንጅ፣ እሱን ነው አሁን የምናዘጋጀው። ተከታተሉ። ረዴት ነኝ እኔ። ልደት እባላለሁ። አሁን የምንጠይቃችሁ ዘፈን ነው። የዘፈኑን ባለቤት ስሙን ትነግሩናላችሁ። ስሙን ካገኛችሁ ያው አጠገባችሁ ብዙ አለ፣ እሱ ነው የምትጠቀሙት ማለት ነው የምትበሉት። ካንታችሁ ደግሞ ቃሪያ አለ፣ ቃሪያ ነው የምትበሉት። እንግዲህ መልካም እድል ብለናል። እናመሰግናለን። መጅሽ ልደ ሙዚቃ ነው። ወይኔ ተቀልሽ ቃሪያ ሽን ትበያለሽ። ቆይ ሙሉ ነው የሚሄደው ዘፈን ግማሽ ነው? እስከ መጨረሻ ቢሆን ጥሩ ነው። አይንቱን እንስማ። እሱ እኮ ነው ብለው በላ ምንም አለ ተላም ቋጥረለሽ እቺ ሚኪያ ባይሉን ይቻል መጣው ነበር ተቀለ በስማማ በድንግል እኔ ሴቱን እንኳን ወንድቱን አላውቅም። እቺ ትመልሳለች በድንግል እኔ ስማራ አፈምጣለሁ። እኔ ምሬ ነው ሴቱን ወንድላው አይ ቃራ እንደምበላ ይታወቀኛል። እውነቴን ነው። አቋን
ቢዲን ሲጀመር በጣም ስለመወደድ ሁሌ እና ወጭ ደምጣ ቆይ እዚህ ዘፈን ስሙት እንኳን አላውቅም ዘፈኑ ትግለኛል አይ ውል ትራይ እንዴ የምርጣናቴ ላይ ነው ወጣው ጋር ነው
እሺ ደረይ ይለኛል ኦፕና እይ ዳላስ ጀምርልሽ ማይ በክላሲካል ወቀ ታን አይሰማኝም እኮ በጀባ ባሉ በደንገት አረ በድንግል ተበላሁ እኔ ልበላሽ እየበላሽ ወይ ወይ አረ እንጂ ዛሬ አንጉላ ስለአንቺ አልጠራ ታንክስ ጋር አቃጥልም ቤስ እይ ንስቲ ለዴታ እስቲ ነው መጣለሽ እህቴ ያፉ ነበር ወይኔ በድንገት ለምን አለ ለኔ ደህና ደህና ብሰይ መጀመሪያም ተናግሬያለሁ እኮ ኧረ በስመ አብ መቼም አልወድሽም ኧረ ተይ ተዘጋጅ ማርያም ሁለተኛ መልገቢ እቺ መቅደስ ወንድምህ ነው ትዝታ አይ ላቭ ዩ መቅደስ ታለሽ ወዴት ይሄድ ነው አረ ልታገኝ ልርዳሽ አረ በድንግል ልርዳሽ ወዴት ማንም ብትኝ ማላቆ አይምሮ ማሰብ አቁማለሁ አይዞሽ እኔ አንተ በላይ በእናት አራ ማን ነው በማን ምክንያት ነው ቃራ እየበላ ያለሁት እ አብነት አቆ አራ በላ አራ ለቆ አራ በንግ አሁን አሁን እየቆይ እኮ ነው የሚመጣው ታውቃለህ በስላሴ አሁን ይጀምር ይችላል ዘፈኑ ራሱ ሰምቼው አላውቅም እሺ እውነቴን ነው ኧረ አሁን ትንሽ ይጀምር ታውቂያለሽ እኮ ኧረ አላውቅም በእናትህ እውነት መጨረሻ አይዞሽ አረ በስላሴ እኔ አንድ ለማለት እንደዚህ ራስ ዞራል አና ላይ ለምዶ በቅርብ አውጥታው ነው የድሮ ስለሆነ ይችላል ይዞራል ቀመኞ ነው እይ
በድንግል ዋ አቀኝ ደና ሰው አግኝተን ነው አራ ነው ወደን ይያመመ ወደን ይያመመ ነው ራስ ረዲት ያ ቆንጆ ልጅ ነው ወንጂ የልጅ ብትንቅስ እ ወይ ታቀን እን ሆነ እንደና ወንዲማ በድንግል አረ በስማ አረ በድንግል ቴንክስ ጎድ ቴንክስ ጎድ እንዴ እንዴ thank god እንዴ ኤፌክቱ እየሰራ ነው ውይ መስል ነበር ስለተከታተላችሁ እና መሰግናለን ዜም እንደምንለው ላይክ ሰብስክራይብ ሼር ማድረግ እንዳትረሱ ባይ